እሺ ሀብታሙ አረጋ እንዴት ነህ? ፈገግታ ደስ ይላል በጣም። እሺ ታምራለህ ደግሞ ደስ የሚል አሪፍ ድምጽ አይቶ ይወጣሃል አይደል? አዎ። ይሄ ልጅ ማን እንደሚመስል ታውቃላችሁ? አንድ ብር ላይ ያለው ልጅ። አዎ። ወለተ ነው። አሪፍ ነው። ምንድነው የምትጫወተው ዛሬ? እኔ መዲና ዘለሰኛ። አረ ተተተ ዘለሰኛ የማንን ነው? ነውስ ዝም ብለህ በቃ ዘለሰኛ በቃ ሁለት ደቂቃ አለ ዘና ብለህ ቆንጆ አድርገህ ተጫወተሽ። ክብር ተመስገን ጌታችን፣ ክብር ተመስገን እኛ ጌታ ከጧት አንስቶ እስከ ማታ ውለታ ብዙ እግዚአብሔር አመስጋኝማ ሲኖር ፈርምልኝ። አንበሳ ነሽ። በጣም ጎበዝ። ጨብጠንላችሁ። አሪፍ ነው። አስተያየት እንግዲህ ትቀበላለህ። እዛ ተመልሰህ ቆም። ብዙ ጊዜ አንተን ለማየት ሞክር ነበር፣ አንድ ብር ላይ እያየሁ። በጣም አሪፍ መልክም ደስ ይላል። ድምፅ በጣም ቆንጆ ነው፣ በጣም ቆንጆ ነው። የምመክርህ ነገር ምንድን ነው? አ ቤቶች አ ኡ ኢ አ እነሱ ነገሮች በጣም ወደዛ ድምፀቱን አ እንዲል ታደርገዋለህ። አንተ አ ስልህ ቫውል የሚባለው ይሄ አ ኡ የሰባቱን ማለት አይደለም። ድምፅ ወደሚል የሚለው እሱ ነገር በተቻለ መጠን ትንሽ ትሪት መደረግ አለበት። ከፊት የነበሩትን ፊደሎች ከዛ በፊት የነበሩትን ፊደሎች ይዘ ለመሄድ ሞክር። በተረፈ ግን በጣም ደስ ይላል። በጣም አሪፍ። በጣም ጎበዝ ነህ። እኔ በተመለከተ የምሳሳው አሁንም እድሜ ነው። በቃ ጉርምስና ሲገባ ወደ ላይ ሲወጣና ሲወርድ እንዴት ይሆን ይሆን ድምፁ ላይ ይቸገር ይሆን የሚለውን ትንሽ እሳሳለሁ። ግን በደንብ አጥና። በጣም ጎበዝ ነህ። ምንም እኔ ይሄ ድምፅ አያሰጋም። ወደፊትም ሲሄድ በጣም ጥሩ ጆሮ አለው። እሱን ነገር እያረቀው ቀለሙ እንደውም የበለጠ የተሻለ ይሆናል። አሁን የልጅነት ላይ ያረጋ ቶን አለ፣ ቀጠን ብሎ የሆነ ትንሽ ሙሉ ያልሆነ የሚሰማ ነገር አለ ለጆሮ። እሱ እንደውም እያደገ ሲሄድ በጣም ጥሩ የሚሆንለት ይመስለኛል። የነማን ሙዚቃ ትዘፍናለህ ለሌላ ጊዜ? ጥላሁን ገሰሰ። እደግ ተመንደግ ነው። ስታየት በጣም ቆንጆ ነው። በጣም ወድጀዋለሁ ድምፅህን። ጠብቃት፣ ተንከባክበ ድምፅህን። እሺ ጎበዝ፣ ጎበዝ። የሙዚቃ መሳሪያ የሚሞክረው ነገር አለ? ምን ሪኮርደር ሰራለህ? ጊታር። በቃ እነሱ ላይም በደንብ የሙዚቃ መሳሪያዎች ላይ በደንብ በርታ። ምክንያቱም እነሱ የበለጠ የሚያግዙ ናቸው የሚሆኑት። አሪፍ ሙዚቀኛ፣ አሪፍ ዘፋኝ ነው የሚወጣ። እነሱ አረንጓዴ አረንጓዴ ነው። እኔ አረንጓዴው ላይ ቢጫ ከኋላ ቢኖር ጥሩ ነው። ለምን ልጅ ሲሆን ሁልጊዜ ማስጠንቀቂያ ነገር፣ በቃ መዘናጋት ጨርሽ ያለው የሚል ነገር እንዲያስብ ካለመፈለግ ነው። ግድ የለም በምልክት አረንጓዴ ይሆንለት። አሪፍ ነው በጣም። ዛሬ በሙሉ አረንጓዴ በሰነ